የአዲስ አበባ ከተማ አስተዳደር ምክር ቤት 8ኛ አመት አንደኛ መደበኛ ጉባኤውን በዛሬው ዕለት አካሂዷል። ምክር ቤቱ የተለያዩ ሹመቶችን ጨምሮ በተለያዩ ጉዳዮች ላይ ሲመክር ቆይቶ እንግዲህ አመሻሹን ማለት ነው የምክር ቤቱ ውሎ ተጠናቋል። የምክር ቤቱን ውሎ የተከታተለው ባልደረባችን ሶዶ ለማ ደግሞ ተጨማሪውን ሊያደርሰን እዚህ ስቱዲዮ ይገኛል። ሶዶ እንኳን በደህና መጣ። እስኪ በአጠቃላይ በተለይ ደግሞ ከሰዓት የነበረው ውሎ ሹመቱም እንዲሁም የተለያዩ ሁነቶች ነበሩና ምን ይመስላል የሚለውን ለተመልካቾች አድርስልን። ጥሩ፣ አመሰግናለሁ። የአዲስ አበባ ከተማ ምክር ቤት በረፋድ ቆይታው ያደረጋቸውን መረጃዎች በቀን ፋና ዜናችን ለተመልካቾቻችን ማድረሳችን አይዘነጋም። በከሰዓት ውሎ ደግሞ በአብዛኛው የምክር ቤት አባላት የከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ባቀረቧቸው የሶስት ወራት ወይም የሩብ አመቱ ሪፖርት ላይ የተለያዩ ጥያቄዎችን አንስተው ምክትል ከንቲባም እንደዚህ ምላሽና ማብራሪያዎችን ሰጥተዋል። ይህ አንዱ አጀንዳ ነበረ። እንግዲህ በጠዋቱ ክፍለ ጊዜ ግን ምክር ቤቱ አፈ ጉባኤ መሾሙም የሚታወስ ነው። እንግዲህ ምክትል ከንቲባ አዳነች አቤቤ ከሰዓት ቆይታ በምክር ቤቱ ውሎ ካነሷቸው ጉዳዮች መካከል በምላሽና በማብራሪያነት የተወሰዱት በዋናነት በአዲስ አበባ ከተማ የትራንስፖርት ችግር ጉዳይ ይገኝበታል፣ እንዲሁም የመንገዶችም ጉዳይ ይገኝበታል። ከትራንስፖርት አኳያ ችግሩን የምንረዳው ነው፣ ከስምሪትና ከተለያዩ የውስጥ ስራዎች አኳያ ብዙ መፍትሄዎች ይጠበቃሉ የሚል ምላሽ ሰጥተዋል። በማብራሪያቸው ለመንገዶች ግንባታም እንደዚሁ የአዲስ አበባ ከተማ የውስጥ ለውስጥ መንገዶች ግንባታና ጥገናን በስፋት ትኩረታችን አድርገን እንሰራለን። ወደ 5.5 ቢሊዮን ብር ለዚህ በጀት ይዘናል፣ ግንባታም ተጀምሯል ብለዋል። እንደዚሁ ከመሰረተ ልማት አኳያም የውሃ አቅርቦት አንዱ አዲስ አበባ ከተማ ውስጥ ፈተና የሆነ ጉዳይ እንደሆነ ይታወቃል። በበጀት አመቱ ወደ 55 የውሃ ጉድጓሮችን ለማስቆፈር አቅዶ የተንቀሳቀሰው ከተማ አስተዳደሩ በሶስት ወሩ ብቻ ማለት ነው፣ በሩብ አመቱ ደግሞ ሲለካ 5 የውሃ ጉድጓሮችን ብቻ ነው ስራ ላይ መዋል የቻለውና በቀሪ ጊዜያት እነዚህን ያከናውናል ተብሎ ይጠበቃል። በቅድ ሪፖርታቸውና እንዲሁ በሰጡት ምላሽና ማብራሪያም ይህንን ጉዳይ አንስተው ነበረ። በአጠቃላይ ግን የውሃ ችግርን በአዲስ አበባ ከተማ በዘላቂነት መፍታት እስኪቻል ድረስ የውሃ ፍትሐዊ ክፍፍል ደግሞ የሚባል አሰራር ወይም አካሄድ አለ። ከአካባቢ ውሃ በፍትሐዊነት ማከፋፈል ላይ መስራት ያስፈልጋል ብለዋል። ሌላውና በርካቶችም በምናልባትነት ሲጠብቁት የነበረው ጉዳይ የቤት አቅርቦት ጉዳይ ነው። ምክትል ከንቲባ አዳነች አቤቤ እንደዚሁ ከቤት አቅርቦት ጉዳይ ጋር በተያያዘ ከ1997 እንግዲህ ጀምሮ እንደምናውቀው አዳነች፣ በቤት ፈላጊ ደረጃ የተመዘገበው ህዝብ ቁጥር ወደ 1 ሚሊዮን የሚጠጋ ህዝብ ነው። ነገር ግን እስካሁን ድረስ ባሉት 16 ዓመታት መንግስት ሊያቀርብ የቻለው የቤቶች ግንባታ 300 ሺህ ብቻ ነው እና ከዚህ አኳያ የህዝቡ ጥያቄ የህዝቡ የፍላጎት እድገት ወይም ጭማሪ መሆኑ የሚያስገርም አይደለም። የቤቶች ጉዳይ ዜጎችን ባለቤት ማድረግ ያስፈልጋል። አሁን ደግሞ ባለቤት ማድረግ የሚቻልበትን መንገድ ቀይሰናል የሚል ምላሽ ሰጥተዋል ወይዘሮ አዳነች አቤቤ በጥያቄው በተነሳላቸው ጥያቄ ማብራሪያ ሲሰጡ ማለት ነው። መንግስት ከሚያቀርበው የቤት አቅርቦት ባሻገር በተለያዩ ስልቶች የግል አጋርነትን በመጠየቅ እንደዚሁም ደግሞ በቤት አቅርቦትና የቤት ችግርን በመፍታት የሚታወቁ ተቋማትና ሀገራትን ተሞክሮ በመውሰድም የተለያዩ አማራጮችን አዘጋጅተናል ብለዋል። ከዚህ አኳያም 26000 ቤቶችን በቅርቡ እንገነባለን ብለዋል። ከቤት እደላና አወጣጥ ስነ ስርዓት ጋር በተያያዘ እንደዚሁም ቤቶቹ ያረፉባቸውን መሬቶች በተመለከተ ያነሷቸው ጉዳዮች አሉ። ቤቶቹ በሰዓታቸው ለምንድን ያልተላለፉትም የሚለውን ጉዳይ በተመለከተ ምላሽና ማብራሪያ ሰጥተውበታል። እሱን ለተመልካቾቻችን እንጋብዝና ከሌሎች ርዕሰ ጉዳዮች ጋር የተያያዙ ጉዳዮችን ደግሞ እናነሳለን። እዛ ውስጥ የተለየ ኢፍትሃዊነት አለ ከተባለ አሁንም ቢሆን የማጣራት ሂደታችንን አልጨረስንም። በግልጽ እየተናገርን ነው፣ በግልጽ እያነሳን ነው። የተከበረው የምክር ቤት አባል ይሄ መረጃ ካለው ሊያመጣልን ይችላል፣ እናየዋለን። የምንሰራው ለህዝባችን ነው፣ የምንሰራውም ከህዝባችን ጋር ነው። በዚህ ውስጥ ምንም የሚሸፋፈን ነገር የለም። ስለዚህ እስካሁን ድረስ በሄድነው ሂደት ባለፉት 2 ወር ለማጣራት ባረግ ነው በቂ መረጃ የሌላቸው 463 ቤቶችን አግደናል። ያሉትን ማስተላለፍ ያልተቻለው አንደኛ በግንባታው ስላላለቀ ነው፣ ሁለተኛ የወሰን ጉዳዮች ስለነበሩ እሱን መፍታት በወቅቱ ስላልተቻለ ነው።
ሌላው ርዕሰ ጉዳይ እንግዲህ ከዚሁ ከቤት አቅርቦት ጎን ለጎን ሊታይ የሚገባውና ምክትል ከንቲባዋ በጥያቄው ተንተርሰው ምላሽና ማብራሪያ ከሰጡበት ጉዳይ መካከል የመሬት ቁጥጥርና አስተዳደር ስርዓቱን የተመለከተ ጉዳይ ነው። ይህ በጠዋቱ ሪፖርታቸው ነካክተውት ነበረ። ነገር ግን የምክር ቤት አባላት በጥልቀት ሊታይ ይገባል ጉዳይ የሚል ጥያቄ በማንሳታቸው ምክንያት የመሬት አስተዳደርና ቁጥጥር ላይ ከተማ አስተዳደሩ በስፋት ችግሮችን ነቅሶ ለመስራት ዝግጁ እንደሆነ፣ ምናልባትም ደግሞ አሁን የመሬት ጉዳይ የሌላ ፖለቲካ አጀንዳ የሆነ መጥቷል፣ በመሬት አስተዳደር ላይም አማራጭ መፍትሄ አለኝ የሚል ካለ ቀርቦ በጋራ ሊሰራበት ይችላል የሚል የግብዣም አስተያየትና ማብራሪያ ሰጥተዋል ምክትል ከንቲባዋ። ነገር ግን ከዚህ ባለፈ የፖለቲካ አጀንዳ ማድረግ የመሬት ጉዳይን ነገሩን የበለጠ ያጦዘዋል፣ በመሬት ስርዓትና አስተዳደር ቁጥጥር ውስጥም ሌባ የምንላቸው ወይም የዘረፉ ሰዎችም መልሰው መዝረፍና መስረቃቸው እንዳይታወቅባቸው የፈጠሩት አጀንዳ ነው እንጂ ከተማ አስተዳደሩ በዚህ ጉዳይ ላይ በተለይም በአንድ ወገን የተያዘ በአንድ ወገን የተወረረ መሬት አለ በሚል እሳቤ እየተነዛ እየተወራ ያለው አመለካከት ልክ አለመሆኑን ለማረም ይወዳል ብለዋል የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ። ይህንንም በተመለከተ ያሉትን ለተመልካቾቻችን እናድርስ። መሬት ላይ በተለየ ሁኔታ አንድ አካል የወረረው መሬት የለም፣ አንድ አካል የያዘው መሬት የለም። መረጃውን አልጨረስንም፣ በቅርብ ቀን እናወጣዋለን። በከስር ከስር እየገመገመ ስለሆነ መሬት ወረራ ውስጥ የተሳተፉትን አካላት በሪፖርቱ ለማመላከት ጥረት አድርገናል። አንድ ከመንግስት ቤት ነው የሚጀምረው፣ የመንግስት ባለስልጣናት፣ ሰራተኞች፣ መሬት ላይ የሚሰሩ ሰራተኞች እንዴት መሬትን በህጋዊ መንገድ ማዘረፍ እንደሚቻል ጭምር እውቀት ያላቸው። ሁለተኛ ከተማ ውስጥ ዛሬ ድንገት የተፈጠሩ ሳይሆን የነበሩ ደላሎች። ሶስተኛ ከዚህ ጋራ ልምድ ያላቸው ባለሀብቶች አሉ። ሌላው እንግዲህ በምክር ቤቱ ውሎ አጀንዳ ወይም የመወያያ ርዕሰ ጉዳይ የነበረው አዋጅ ማጽደቅ ነው። ይህ ደግሞ የአዲስ አበባ ከተማ አስተዳደር የክፍለ ከተሞችና የወረዳዎችን እንደገና መልሶ ማቋቋሚያ የተመለከተ አዋጅ ነበረ። ይህም እንግዲህ የአዲስ አበባ ከተማ አስተዳደር ሁለተኛው የስልጣን ወይም የህግ እርከን የሆነውን የክፍለ ከተማ ቁጥር ከ10 ወደ 11 ያሳደገ አንድ አዋጅ ጸድቋል። አዲስ ክፍለ ከተማ 11ኛ ክፍለ ከተማ ማለት ነው። ለሚኩራ የሚል ስያሜ የተሰጠው ክፍለ ከተማ ይመሰረታል በቅርቡ። አሁን አዋጁ ብቻ ነው የጸደቀው፣ ስራዎችን አልጀመረም። ስራዎችን እንደጀመረ ተደርጎ መታሰብ የለበትም፣ ብዙ የቤት ስራዎች ይጠበቁበታል። ከዚህ አኳያ አሁን ነው ግን መመስረት ያለበት። አሁን በዚህ ጊዜ መመስረት ካልቻለ ወደፊትም ህጋዊ ሰውነት ሊኖረው አይችልም። የበርካታ ዘመናት ግን የህዝቦች ጥያቄ ነበረ። በቅርብ ጊዜ ታስቦ በቅርብ ጊዜ ተጠንስሶ አሁን ላይ ይፋ እንደተደረገና ተግባራዊ እንደተደረገ ነው እየታሰበ የሚገኘው። ነገር ግን ከ1996 ጀምሮ ዛሬም ጭምር በምክር ቤት የተገኙ የቀድሞ የአዲስ አበባ ከተማ አስተዳደር በተለያየ ኃላፊነት ቦታ ላይ ሲያገለግሉ የነበሩ ሰዎችም አስተያየት የሰጡበት ጉዳይ ነው። ከዚህ አኳያ የህዝቦችን የነዋሪዎችን የአገልግሎት አሰጣጥ ቀልጣፋ ለማድረግ ይህ ክፍለ ከተማ እንደገና መመስረቱ አስፈላጊ ሆኗል ተብሏል። ከወቅታዊነት አኳያ የተነሱበት ጥያቄዎች ነበሩ። እንደዚሁም ከስያሜና መሰል ጉዳዮች የተነሱበትን ጥያቄዎች በተመለከተ ምላሽና ማብራሪያ ሰጥተዋል ምክትል ከንቲባ አዳነች አቤቤ። ይህ ክፍለ ከተማም አዲስ ይዞታን የወሰደ ወይም የያዘ አይደለም፣ ከነበሩት ላይ ተቀንሶና ተጨምሮ የተመሰረተ አዲስ ክፍለ ከተማ ነው። ክፍለ ከተሞችን 11 አድርጓል፣ ወረዳዎችን ደግሞ 120 አድርሷል ማለት ነው። ከዚህ ባሻገር እንግዲህ ምክር ቤቱ በከሰዓት ውሎ የተመለከተው የሹመት ወይም ደግሞ የተጨማሪ ኃላፊነት ጉዳዮችን ነው። በአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ አቅራቢነት ወደ 8 ያህል የተለያዩ የከተማ አስተዳደር ሹመቶች ቀርበው ሀሳብ አስተያየት ተሰጥቶባቸው ሹመታቸው በሙሉ ድምጽ ጸድቋል። እነዚህን ሰዎች ለመመልከት ያህል አቶ ጥራቱ በየነ የሐዋሳ ከተማ ምክትል ከንቲባ መሆናቸውን እናስታውሳለን። የአዲስ አበባ ከተማ ስራ አስኪያጅ ቢሮ ዋና ኃላፊ በመሆን ተሹመዋል። እንዲሁም ዶክተር መስከረም ፈለቀ የቤት ልማትና አስተዳደር ቢሮ ኃላፊ፣ ኢንጂነር አያልነሽ ኃይል ሀብተ ማርያም የኮንስትራክሽን ቢሮ ኃላፊ፣ ዶክተር መስከረም ምትኩ የፕላን ኮሚሽን ኮሚሽነር፣ ዶክተር ሚልኬሳ ጃገማ የመሬት አስተዳደርና ማኔጅመንት ቢሮ ኃላፊ፣ ዶክተር ሙሉቀን ሀብተ ምሩጽ የኢንዱስትሪ ቢሮ ኃላፊና አቶ ተፈራ ሞላ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ እንዲሁም በመጨረሻ በስምንተኛነት አቶ ሙሉጌታ ተፈራ የገቢዎች ቢሮ ኃላፊ በመሆን ተሹሟል። ምክር ቤቱ እንደዚሁም የቋሚ ኮሚቴዎችንም የተጨማሪ ሹመት በውይይትና በአስተያየት በምክር ቤቱ አባላት በሙሉ ድምጽ አጽድቋል። አዳነች፣ መልካም ሶዶ ለማ እንግዲህ ሰፋ ያለ ማብራሪያ ነው የደረስከን፣ እናመሰግናለን። መልካም ምሽት ይሁንልን።